ሰላም ሰላም፣ ውድና የተከበራችሁ የሞላራፕ ዩቲዩብ ቻናል ቤተሰቦች እና ተከታታዮች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እናንተም እያላችሁበት በዓለም ጫፍ ሁሉ ሰላማችሁ ይብዛልኝ። ዛሬም እንደተለመደው በጣም በአሪፍ ቪዲዮ ተመልሻለሁ። በዛሬው ቪዲዮ የማሳያችሁ እጅግ በጣም ጠቃሚ የሆኑ ሶስት ምርጥ አፕሊኬሽኖችን ይዤላችሁ ቀርብ ያለው። እነዚህን ሶስት አፕሊኬሽኖች ተጠቅማችሁ በጣም በስልካችሁ ብዙ ነገር ማድረግ ትችላላችሁ እና ሳይዛቸውም ትንሽ ስለሆነ ስልካችሁ ሁሌም መጠቀም የምትችሉባቸውን ሶስት አፕሊኬሽኖች ይዣችሁ ቀርብ ያለው። እያንዳንዱን አፕሊኬሽን አውርዳችሁ መጠቀም ትችላላችሁ። በጣም ጠቃሚ እንደሆኑ አምናለሁ፣ እናንተም እንደምትወዷቸው እርግጠኛ ነኝ ማለት ነው። እና ይህን ቪዲዮ ላይክ ማድረግ ጀምሮ፣ እንዲሁም ደግሞ ማንኛውም ሀሳብ አስተያየት ካላችሁ ኮመንት ስር አስቀምጡልኝ። እያንዳንዱን እያነበብኩ ለመመለስ እሞክራለሁ ማለት ነው። በመጀመሪያ ግን ለዩቲዩብ ቻናሌ አዲስ ይሆናችሁ፣ እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ። ቻናላችን ሞላራፕ ይሰኛል። በዚህ ቻናል ላይ በጣም ጠቃሚ የሆኑ መረጃዎችን አቀርብበታለሁ በቴክኖሎጂ ዙሪያ እና እንዲሁም ደግሞ እንደዚህ አይነት በጣም አሪፍ አፕሊኬሽን በማገኝበት ሰዓት የምለቅበት ቻናል ነው። እናንተም እነዚህ መረጃዎች ለማግኘት ቻናልችን ሰብስክራይብ በማድረግ እና ከጎኑ የምትመጣ ደወል ምትታለች ኦንላይን በማድረግ የቻናልችን ቤተሰብ መቀላቀል ይችላሉ ማለት ነው። እንዲሁም ደግሞ ከዚህ በፊት የሰራኋቸው ቪዲዮዎች አሉ በጣም ብዙ ማለት ነው። እነዛን ቪዲዮዎች የገባችሁ በእርግጠኝነት ትማሩበታላችሁ። እነዛን ቪዲዮዎች የገባችሁ ሁሉንም ተመልከቷቸው፣ በጣም ጠቃሚ ቪዲዮዎች ናቸው ማለት ነው። እንዲሁም ደግሞ ቪዲዮ አይታችሁ በጣም ከወደዳችኋቸው ለጎድኞች ይጠቅማላችሁ የምታስቡ ከሆነ ሼር እያደረጋችሁ እነሱም እንዲጠቀሙ ማድረግ ትችላላችሁ ማለት ነው። እሺ፣ ወሬ ካበዛሁባችሁ ይቅርታ። ወደ መረጃው ሳልፍ እንደነገርኳችሁ ሶስት አፖች ናቸው። አፖቹን እንደተለመደው የቴሌግራም ቻናሌ ላይ አስቀምጥላቸዋለሁ ማለት ነው። እያንዳንዱ አፕሊኬሽን የቴሌግራም ቻናሌ ላይ አስቀምጥላቸዋለሁ ሶስቱን ማለት ነው። እና የቴሌግራም ቻናሌ ሞላራፕ ይሰኛል። ሊንኩን ከታች ዲስክሪፕሽን ቦክስ ላይ አስቀምጥላቸዋለሁ። ከዛ የገባችሁ አፖችን ማውረድ ትችላላችሁ ማለት ነው። እሺ፣ አሁን ወደ መጀመሪያው አፕሊኬሽን ሳልፍ ይሄ አፕሊኬሽን ያቀረብኩላችሁ ብዙዎቻችሁ በጠይቃችሁ መሰረት ነው። ምንድን ነው? ከፕሌይ ስቶር አፕ አውርዳችሁ ስልካችሁ ስቶሬጅ ላይ አይቀመጥም። ምክንያቱም ኢንስታል ነው እንጂ የምታደርጉት ስልካችሁ ስቶሬጅ ላይ አይቀመጥላችሁም። እና ይሄ አፕ ኤፒኬ ሴቨር ይባላል ማለት ነው። እና አፑ እንደነገርኳችሁ ቴሌግራም ቻናል አስቀምጥላችኋለሁ። እና ይሄ እንደነገርኳችሁ ማንኛውም ስልካችሁ ላይ ኢንስታል ያደረጋችሁት አፕሊኬሽን ካለ ወደ ቀፏችሁ ስቶሬጅ ማለትም ወደ ሚሞሪ ሊሆን ይችላል ፋይል ውስጥ እንዲቀመጥ ያደርጋል ማለት ነው። በጣም ትንሽ ኪሎባይት ነው። አንድ ሜጋባይት ራሱ አይሞላም። በጣም በትንሽ ኪሎባይት ነው፣ መቶ ምናምን ኪሎባይት ይመስለኛል። እና አፑን ካወረዳችሁ በኋላ ምን ታደርጋላችሁ? ትከፍቱታላችሁ። ልክ እንደዚህ ስከፍቱት ምንም ነገር አይጠይቃችሁም ባይገርማችሁ። በቃ እንደዚህ ያመጣላችሁ ስልካችሁ ላይ ኢንስታል ያደረጋችሁ አፖችን እንዳለ ያመጣላችሁ። ምናልባት ስቶሬጅ ፔርሚሽን ከጠየቃችሁ አለው ማድረግ እንዳትረሱ ማለት ነው። እሺ፣ አሁን እንደምታዩት 62 አፕሊኬሽኖችን ኢንስታል አድርጌያለሁ እና እነዛን እንዳለ ደርድሮልኛል። አሁን ምንድነው የማደርገው? ከጎኑ ኢንስታል ማድረግ የምፈልገው ማለትም ወደ ፋይል ማናጀር ውስጥ እንዲቀመጥ የምፈልገው አፕሊኬሽን ከጎኑ ሴቭ ምትሏን እጫናለሁ። ለምሳሌ እኔ አሁን ከዚሁ ሴቭ ማድረግ የምፈልገው ዋትሳፕ ከሆነ እዚሁ እዚጋ እንደምትል ሰባተኛ ላይ ዋትሳፕ አለ። ከጎኑ በቀኝ በኩል ሴቭ ምትላል፣ እሱን ሴቭ ምትሏን አንዴ ስጫን ቀጥታ ወደ ፋይሌ ውስጥ ከተተ። እንደምታየት ወደ ፖን ስቶሬጅ ዳውንሎድ ሚለው ፎልደር ውስጥ ከተውልኛል ማለት ነው። እስቲ አሁን ቼክ እናርግ፣ ወደ ፋይል ውስጥ መግባቱን ቼክ እናርግ። ቀጥታ ወደ ፋይል ማናጀር እገባለሁ። ወደ ፋይል ማናጀር ገብቼ ቀጥታ ወደ ዳውንሎድ ውስጥ ንገብ። ዳውንሎድ ውስጥ ስገባ ኤፒኬ ሴቨር የሚላለ እዚህ ጋር እንደምታዩ ኤፒኬ ሴቨር የሚላለ እሱ ስገባ እንደምታዩ ሴቭ ያደረግኩት ዋትሳፕ አለኝ ማለት ነው። እና እነዚህ እንዳለ ሴቭ አድርጌያቸውን ያለው። ስለዚህ ኢንስታል አድርጋችሁ ስቶሬጅ የሚይዝባቸው አፕሊኬሽን ካለ ለጊዜው ማትጠቀሙት ከሆነ ሴቭ አድርጋችሁ ስቶሬጅ ውስጥ ይቀመጣል። ከዛ በኋላ እናንተም በምትፈልጉበት ጊዜ ኢንስታል አድርጋችሁ መጠቀም ትችላላችሁ ማለት ነው። እና ብዙዎቻችሁ ከፕሌይ ስቶር ማውረድ ስናወርድ ወደ ፋይሉ ሴቭ አልሆነም ላላችሁ ይሄ በጣም አሪፍ መፍትሄም እንደሚሆን አልጠራጠር ማለት ነው። እና አፑን ቴሌግራም ቻናል ላይ ታገኙታላችሁ። እሺ፣ አሁን ሁለተኛው አፕሊኬሽን የምንሄደው ወደ ሁለተኛው አፕሊኬሽን ስንሄድ ይሄ አፕሊኬሽን ኪል አፕስ ይባላል። ይሄንም ቴሌግራም ቻናል ላይ አስቀምጥላቸዋለሁ። ይሄ አፕሊኬሽን ስራው ምንድን ነው? ብዙውን ጊዜ ስልካችን አንድ አፕሊኬሽን ከፍተን ወደ ሌላ አፕሊኬሽን በምንሄድበት ሰዓት ይንቀራፈፋል፣ እንዲሁም ደግሞ በጣም ስታክ እያደረገ እንቸገራለን ማለት ነው። እና ይሄ አፕሊኬሽን እነዛን ነገር ሁሉ የሚቀርፍልን ነው። ምን በማድረግ ለምሳሌ አሁን ወደ አፑ እንገባለን። ወደ አፑ ከገባን በኋላ እንደዚህ ያመጣላቸዋል ማለት ነው። እንደምታዩት አሁን ራም ወደ 73% ያህል ተጠቅም ያለው ላውንች የተደረጉ አፕሊኬሽን በቃ ያከበኩት ቦታ ላይ ሰባት አፕሊኬሽኖችን ከፍቻለሁ፣ ግን እኔ አልከፈትኳቸውም ባክግራውንድ ፕሮሰስ እያደረጉ ነው ያሉ። ስለዚህ እኔ ግን ሌላ አፕሊኬሽን በምከፍትበት ሰዓት ስልኬ ይጨናነቅና እነዚህ ሰባት የተከፈተው አፕሊኬሽኖች ሌላ አፕሊኬሽን እንዳልከፍት ስልኬን ስታክ ያደርጋሉ ማለት ነው። እና ይሄ አፕሊኬሽን ምንድነው ስትጠቅሙ ሰባቱን የተከፈቱ እኔ ሳልጠቀማቸው የተከፈቱ ሰባቱን አፕሊኬሽኖችን ይዘጋልኛል ማለት ነው። እና ለመጠቀም መጀመሪያ ምን ታደርጋላችሁ? በቀኝ በኩል የፕሌይ ምልክት አለ። የፕሌይ ምልክቱን እጫናለሁ። ከዛ እንደዚህ ፔርሚሽን እንድሰጥ ይጠይቀኛል። ሻው ሴቲንግ የሚለውን እንገባና ስልካችን ሴቲንግ ውስጥ እቺን ኦን እናደርጋታለን ማለት ነው። ድጋሚ ባክ እንለዋለን። አሁንም ፕሌይ ስንጫነው
እንደዚህ አይነት ሴቲንግ እንድሰጣችሁ ይጠይቀናል። አሁንም ሻው ዘ ሴቲንግ እንልና ሴቲንጋችሁን ገብተን ኪል አፕስ ምትሎ ኦፍ ነው ያለችው፣ እሱን ገብተን ኦን እናደርገዋለን ማለት ነው። አሁን ኦን አድርጌ ጨርሻለሁ። ከዛ ምንድነው ማድረገው እዚች ጋር የፕሌይ ምልክቷን አንዴ እጫናለሁ። ልክ ስጫነው እንደምታዩት ክሎዝ እያደረገልኝ ባክግራውንድ የተከፈቱ አፕሊኬሽኖችን እየዘጋልኝ ነው ማለት ነው። እና እንደዚህ ልክ ዘግቶ ስጨርስ እንደዚህ ያመጣላችኋል ማለት ነው። አሁን ዘግቶ ሁሉንም ጨርሶልኛል። ራሚን በጣም ፍሪ አድርጎልኛል ማለት ነው። እንደዚህ ስልካችሁ ስታክ እያደረገ የተንቀራፈፈና ሌላ አፕሊኬሽን በምትከፍቱበት ሰዓት አዛ የሆነ ለተሸገራችሁ በጣም ገራሚ መፍትሄን ሁላችሁም ይሄን አፕሊኬሽን አውርዳችሁ መጠቀም ትችላላችሁ። አፑ ወደ 6 ሜጋባይት ያህል ነው፣ በጣም ትንሽ ነው። እና ይሄንም ያንም አፕሊኬሽን ቴሌግራም ቻናል ታገኙታላችሁ ማለት ነው። ወደ ሶስተኛው አፕሊኬሽን ሲሄድ ሶስተኛው አፕሊኬሽን በጣም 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 የወደድኩት ኦል ቱልስ ይባላል። ይሄ አፕሊኬሽን ሳይዙ ወደ 6 ሜጋባይት ነው፣ ግን በውስጡ ከ60 በላይ አፕሊኬሽኖችን ይዟል ማለት ነው። እኛ 60 አፕሊኬሽን ጭነን ስልካችን ላይ 60ውንም አፕሊኬሽን ጭነን የምናደርገውን ነገር ግን በዚች በ6 ሜጋባይት በአንድ አፕሊኬሽን ብቻ መጠቀም እንችላለን ማለት ነው። እስካሁን ወደ አፑ ገብተን እንያ። ልክ አፑ ስገቡ እንደዚህ ነው ይመጣላችሁ። ለስልካችን ትርጉም ይሰጠዋል። ልክ ነው፣ እኔም በጣም የወደድኩት ነው። ለስልካችን ትርጉም ይሰጠዋል፣ ምክንያቱም ብዙ አፕሊኬሽን ጭነን ስልካችን የተጨናነቀ ስቶሬጅ ሞልቶ ማናገኘውን ነገር፣ ይሄ ግን በአንድ አፕሊኬሽን በ6 ሜጋባይት ብቻ ብዙ ነገሮችን እንድናደርግ ያደርግልናል ማለት ነው። እዚህ ጋር እንደምት ከፍቶልኛል። እዚህ ጋር አይታችኋል፣ ወደ ተለያዩ ነገሮች አሉ፣ ቶርች፣ ሪማይንደር፣ ብላክ ካም፣ ኖት፣ ወኪ ቶኪ፣ ሙዚክ ግሩፕ፣ ሲሲቲቪ እያለ በጣም ብዙ ናቸው። ወደ እስከ 60 በላይ ናቸው፣ ቁጥሬ አልጨርሶም። ከ60 በላይ እያንዳንዱን እኛ ለምሳሌ አሁን እዚህ ጋር ቶርችን ብናይ እኛ አፕሊኬሽን ጭናን የተለያዩ ፍላሽ ላይት ለማብረት እንጠቀማለን። ነገር ግን ይሄ አንዱ አፕሊኬሽን ይዞልናል አላርም። አላርም ስልካችን ላይ ያለ አንድ አፕ ራሱን የቻለ አንድ አፕ ነው። ነገር ግን በዚህ ውስጥ ራሱን ችሎ ቁጭ ብሏል። ብላክ ካሜራ፣ ኖትቡክ፣ የተለያዩ ለመደወል፣ በሙዚክ በግሩፕ ለመክፈት፣ ሲሲቲቪ ለመጠቀም፣ በዋይፋይ ለመደወል፣ ኮምፓስ፣ ሌቨለር፣ በጣም ብዙ ነገር አሉ። እኔ ይህን እነዚህን ሁሉ ነገሮች አብራርቼ አልጨረስም፣ ምክንያቱም ብዙ ደቂቃ ላለመውሰድ ያህል ነው። እዚህ ጋር ለምሳሌ እንደምታዩት ባርኮድ ኔን ኪውአር ኮድ ስካነር አለ፣ የተለያዩ ነገሮችን እስካን ለማድረግ ካም ስካነር አለ፣ የሆነ ፎቶ አንስተንለት ያን ፎቶ ቴክስቱን ለይቶ ለማውጣት ናይት ቪዥን አለው። በአፕ ራሱ የሌሉ ነገሮችን ይዟል። ቴክስት ኦርጋናይዝ ለማድረግ አለ፣ ሄርት ሬት ይለካል፣ ስቴፕ ቫይብሮሜትር፣ በጣም ብዙ ነገሮችን ይዟል ከ60 በላይ ማለት ነው። እና እነዚህን ለማብራራት ጊዜ አይኖረኝ። ምናልባት አፑን በደንብ የምትፈልጉት ከሆነ ማብራሪያ የምትፈልጉት ከሆነ ኮመንት ስር አስቀምጡልኝ። እንደውም ሌሎችንም በጣም እንዲበራላችሁ የምትፈልጉ ከሆነ ኮመንት ስር አስቀምጡልኝ፣ እያንዳንዱን አብራራላችኋለሁ። አሁን ግን ጊዜ ስለማይበቃ እናንተ እነዚህን ነገሮች ሁሉ እየገባችሁ ቼክ አድርጓቸው ማለት ነው። እዚህ ጋር ለምሳሌ ኖትቡክ አለ። ኖትቡክ መጻፍ የምትፈልጉ እንደዚህ ፔርሚሽን ጠይቃችሁ ኦኬ ማለት አለባችሁ። ከዛ አለው እንለዋለን። ከዛን ሰዓት የምንፈልገውን ኖት ጽፈን እንደዚህ ጽፈን ሴቭ እናደርገዋለን ማለት ነው። እና በጣም አሪፍ አፕ ነው። ሶስቱን አፕሊኬሽኖች እንደምትወዳችሁ ተስፋ አደርጋለሁ። አፖችን ከወደዳችሁ ላይክ ማድረግ በፍጹም እንዳትረሱ። እንዲሁም ደግሞ ይሄ ቪዲዮ ለሌሎች ይጠቅማል ብላችሁ የምታስቡ ከሆነ ለሌሎች እንዲጠቀሙበት ሼር አድርጉልኝ ማለት ነው። ያልገባችሁ ማንኛውም ሀሳብ አስተያየት ካላችሁ ኮመንት ስር አስቀምጡልኝ። እንዲሁም ደግሞ በደንብ ተብራርቶላችሁ እንዲሰራላችሁ የምትፈልጉት ነገር ካለ ኮመንት ስር አስቀምጡልኝ። አፖቹን ሁሉንም ቴሌግራም ቻናል ላይ በሙለር አፕ ታገኙታላችሁ ማለት ነው። እና ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። ቪዲዮ ላይክ አድርገው፣ እንዲሁም ደግሞ ለቻናላችን አዲስ ከሆናችሁ ሰብስክራይብ በማድረግ እና የደወል ምልክቷን በመጫን እንደዚህ ጠቃሚ ቪዲዮዎችን ስሰራ ቶሎ ይደርሳችኋል ማለት ነው። እና በቀጣይ ደግሞ በጣም ጠቃሚ ነገር ይዤላችሁ ይቀርባል። በቀጣይ ቪዲዮ እስከምንገናኝ ሰላም፣ ፍቅር፣ ጤና፣ ደስታ ከሁላችሁም ጋር ይሁን። አመሰግናለሁ። ቻው ቻው።